ከቅርብ ጊዜያት በፊት የመኪና ለመግዛት ወደ ገበያ በመጡበት ጊዜ የምታገኙአቸው የሬድ መኪኖች ውስን ነበሩ። በአሁኑ ሰዓት ግን ብዛታቸውም አይነታቸውም በዛ ያሉ ተሽከርካሪዎች ወደ ገበያ እየገቡ ይገኛሉ። በዛሬው ክስታችን በሳምንቱ ለገበያ ቀረቡ አዳዲስ የኤሌክ መኪኖች መካከል አንዱ የሆነው Gac Aion ኤስፕላቲን ተሽከርካሪ ይዘላችሁ ቀርበናል። በዛሬው ክስታችንም የተሽከርካሪ ምን አዳዲስ ፊቸሮች ይዞ እንደመጣ በስፋት እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Gac Aion ኤስ ፕላስ ተሽከርካሪ ቦዲ ታይፑ ሲዳን የሚባል ቦዲ ታይፕ ያለው የቤተሰብ መኪና ነው። የተሽከርካሪ 500 መጫን የሚችል ሲሆን ከ2021 ዓ.ም ተመረጀ ጀምሮም እየተመረተ ይገኛል። ነገር ግን ስለ Gac መኪናው ምን እንደሆነ ከመናገሬ በፊት Gac መኪና አምራች ካምፓኒ ማን እንደሆነ አንድ ነገር ልንገራችሁ። Gac መኪና አምራች ካምፓኒ በ1955 ዓ.ም ተመረጀ የተመሰረተ በቻይና ውስጥ የሚገኝ እጅግ በጣም ግዙፍ የሚባል መኪና አምራች ድርጅት ነው። እስከዛሬም ከቶዮታ ከአይሱዙ ከእንዲሁም ከጣሊያኑ መኪና አምራች ካምፓኒ ከሆነው ከፊያት ጋር በመሆን የተለያዩ መኪኖችን ሲያመርት ቆይቷል። በቅርብ ጊዜ ደግሞ አዮን የሚባል የኤሌክ መኪኖችን ብቻ የሚያመርት አዲስ ብራንድ በስሩ መስርቷል። በዚህ ስርም ከሚመረቱ መኪኖች መካከል ኤስ ፕላስ እንዲሁም ዋይ ፕላስ የሚባሉ መኪኖች ተጠቃሽ ናቸው። የተሽከርካሪ አንዱ ሲሆን መኪናውም በቻይና ውስጥ ከፍተኛ ደረጃ ሽያጭ ያስመዘገቡ ከሚገኙ መኪኖች መካከል አንዱ። የተሽከርካሪ ምልከታችንን ከውጫዊ ገጽታው ስንጀምር ለመኪናው የፊተኛው ገጽታ ለየት ያለና የሚያምር አይነት ዲዛይን ያለው ለምሳሌ ዲዛይን እዚህ ጋር በምትመለከቱበት ጊዜ የሎጎ የGAC መኪና አምራች ካምፓኒ ሎጎ ሲሆን ዳርዳር የምትመለከቷት እቺ ከለሯ ግን ከቶዮታ መኪኖች ጋር ተመሳሳይ ነው። በተለይ ቶዮታ ሃይብሪድ እንዲሁም ኤሌክትሪክ የሆኑ መኪኖች ላይ እነዚህ መኪኖች መብራታቸውን በምንመለከትበት ጊዜ ለየት ያለ ዲዛይን ያለው ኤልኢዲ መብራቶች ተጠቅመዋል። ይህም በማታ በምናሽከረክርበት ጊዜ የሚያምር እንዲሁም ከፍተኛ ብርሃን ያለው ነው። ዳርዳሩን ደግሞ እንደምትመለከቱት ኤልኢዲ ዴታይም ራኒንግ ላይት ተገጥሞለት እናገኛለን። ወደ መኪናው ከመብራቶቹ ወረድ ስንል ደግሞ እዚህ ጋር እንደምትመለከቱት አነስተኛ ኤርቬንት አለች። እቺ ኤርቬንቷ የመኪናው በቀላሉ አየር መሰንጠቅ እንዲችል ብቻ ሳይሆን የመኪናውን ፍሬኑንም ለማቀዝቀዝ የሚረዱ ናቸው። ይህም ፍሪ ሲስተም ምን አይነት ፍሪ ሲስተም እንደሚጠቀም ደግሞ ወደ በኋላ ላይ በስፋት አሳያቸዋለሁ። እዚሁ የፊተኛው ገጽታው ላይ እንዳለን እዚች ጋር አነስተኛ ራዳር እናገኛለን። እቺም ራዳር መኪና የተገጠመለትን የክሩዝ ኮንትሮል ፊቸርም የሚያስጠቅመን ነው። ብዙ ጊዜ መኪና በምታሽከረክሩበት ጊዜ ራዳር የተገጠመላቸው መኪኖች አላችሁ አሽከርካሪዎች ይቺ ነገር እንዳትመታ ጥንቃቄ ማድረግ ተገቢ ነው። በቀጣይ ደግሞ የምንሄደው ወደ መኪናው የጎን ገጽታ እንሄዳለን ማለት ነው። ወደ መኪናው የጎን ገጽታ የምንመጣበት ጊዜ የመኪናው የጎን ገጽታ ደግሞ ዲዛይኑ በምትመለከቱበት ጊዜ አንዳንድ የኮሪያ ምርት የሆኑ መኪኖች ጋር የሚመሳሰል ነገር አለ። ለምሳሌ አሁን ርዝመቱን እንዲሁም አንዳንድ ያሉት ዲዛይኖች ከኪያ K5 እንዲሁም ከሃዮንዳይ ሶኖታ ጋር ተመሳሳይ የሆነ ዲዛይን አለው። እዚህ መኪና ላይ የተገጠመለትን ቸርኪ በምንመለከትበት ጊዜ መኪናው የተገጠመለት ቸርኪ ባለ 17 ኢንች ያለው ቸርኪ ተገጥሞለታል። እቺም ዲዛይኗ ከአንዳንድ የስፖርት መኪኖች ጋር የሚመሳሰል ሲሆን የተገጠመለት ፍሬን ሲስተም ደግሞ በምንመለከትበት ጊዜ ይሄኛው ቬንትሌትድ ዲስክ ነው፣ ለኋለኛው በሶሊድ ዲስክ የሚጠቀመው ማለት ነው። እቺ ቬንትሌትድ ዲስክ በዚህ በኩል አየር ማስገቢያ ያላት፣ መኪናው በሃይ ስፒድ የሚነዳበት ጊዜ አየር በዚህ እየገባ ለማቀዝቀዝም የሚጠቅመው ነው ማለት ነው። እዚሁ የጎን ገጽታው ላይ እንዳለን እዚች ጋር እንደምትመለከቱት አነስተኛ ጌጥ ነገር አለች። ያው ለመኪናው ውበት ለመጨመር ነው። መኪና የተገጠመለት ስፖኪዮ በምናይበት ጊዜ ደግሞ ከቦዲ ከለር ጋር ተመሳሳይ አይነት ከለር ያለው ስፖኪዮ ተገጥሞለታል። በላዩ ላይ የፍሬቸ መብራቶችም አሉት። እነዚህ ማኑዋል የሚታጠፉ እንዲሁም የሚዘረጉ ናቸው ማለት ነው። በቀጣይ ማሳያችሁ ደግሞ የተሽከርካሪ ከመሬት ያለው ከፍታው ነው። ብዙ ጊዜ የኤሌክትሪክ መኪና ባትሪያቸው ከስር ስለሆነ የመሬት ከፍታ ወሳኝ ነው። በተሽከርካሪ ላይ እንደምትመለከቱት ያለው የመሬት ከፍታ በጣም አሪፍ የሚባል ነው። ለኛ ሀገር መንገዶች አስተማማኝ የሚባል ነው። ባትሪው ከስር ቢሆንም ጥሩ የሚባል ነው። ያው እንደ ኤስዩቪዎቹ ባይሆንም የምናየው ከሲዳኖች መኪና ጋር እያነጻጸረ ነው እና የሲዳኑን ጋር በምናነጻጸርበት ጊዜ በቂ የሚባል የመሬት ከፍታ አለው። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ ደግሞ የመኪናው የኋላ ገጽታ በምንመለከትበት ጊዜ ለየት ያለና የሚያምር ዲዛይን ያለው የኋላ መብራቶች እናገኛለን። እነዚህ መብራቶች ኤልኢዲ ናቸው፣ ግን እንደምትመለከቱት ዲዛይናቸው ከአንድ የኤሌክትሪክ መኪና ጋር ይመሳሰላል። ኤሌክትሪክ ሳይሆን ከሃይብሪድ መኪና ቢዋይዲ ቺሊ ከሚባለው ጋር ምንም የሚመሳሰል ነገር አላቸው። እዚህ ጋር እንደምትመለከቱት ይሄኛው አዮን የሚባለው ብራንዳቸው አለ። እዚህ ጋር ኤስ ታይፕ መሆኑ ኤስ እንትኑ ነው የሞዴሉ ይነግረናል። ከስር እንደምትመለከቱት ደግሞ ሶስት ፓርኪንግ ሴንሰሮች አሉ። ይህ ምንድነው? መኪናውን በምናሽከረክርበት ጊዜ ወደኋላ በምናሽከረክርበት ጊዜ በቀላሉ መኪናውን ፓርክ ለማድረግ የሚያገዛል። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ ይሄኛው ኤሌክትሪካሊ የሚከፈተው ከውስጥ በተናሊ ሳንተች ናቸዋል። እንደዚህ በቀላሉ ራሱ ይከፈታል። ወደ የመጫን አቅሙ በምንሄድበት ጊዜ የመጫን አቅሙ እንደምትመለከቱት ተለቅ ያለ እቃዎችን መጫን የሚችል ሰፋ ያለ ቦታ አለው። እንደምትመለከቱት በዳር በዳርም ኤቭሪቲንግ የፈለጋችሁትን ያህል
ትልቅ ቆችን ይጭናል አብሮ ደግሞ እዚህ ጋር ቻርጀርስ መጣለሽ ማለት ነው ከሰርም ያው አብሮ የሚመጡት አንዳንድ አክሰሰሪዎች አብሮ ታገኛላችሁ እነዚህ በተለይ በሲዳን ባለው የቃመጫና አቅም ጥሩ የሚባልና ለአንዳንድ ነገሮች የሚያግዛችሁ ነው በቀጣይ ወደ መኪናው ስታክስታን ገባለን ወደ መኪናው ስታክስታን ማባታችን በፊት ግን ለዚህ ቻናል አዲስ የሆናችሁ እና ከመኪና ጋር የተገናኘት ላይ መረጃዎች ማጥራትፈልኩ ሆነ ሰብስክራይብ ማድረጉን አይርሱ እንዲሁም ቪዲዮ ሲለቀቅ በቶሎ እንደርሶ የደሩቷን ይጫኑ ወደ መኪናው ስታክስታን መንገባበት ጊዜ የመኪናው ስታክስታን የሚያመር ስታክስታን አለ እንደምትመለከቱት ወንበሮቹ እንግዲህ በጥቁር ሌዘር ናቸው እዚህ መኪና ላይ ሲገቡ የሚቀበሏችሁ ተለቅ ያለ ስክሪን እና የሌዘር ወንበሮች ናቸው ወደ መኪናው ስታክስታ ስንገባ ደግሞ የመኪናው ስታክስታ መጀመሪያ ስንገባ የሚቀበለን እዚህ ጋር ተለቅ ያለ ባለ 12 ኢንች ስክሪን አለ ከሱ ተጨማሪ ደግሞ እዚህ ጋር የምትመለከቷቸው የሌዘር ወንበሮች ናቸው እነዚህ ወንበሮች እኔ እንግዲህ አሁን ተቀምጬበት ያየሁት ነው ስፖርታዊ ነገር በተወሰነ መልኩ ስፖርታዊ ናቸው ምቾታቸው በጣም ከፍተኛ ምቾት ያላቸው ናቸው እንግዲህ ለቁመታችሁን አጀስት ማድረግ ከፈለጋችሁ እኔ አሁን ሜትር ከ70 ምናምን ነኝ ከዚህ በላይ ቁመት ያለው ሰው ቢመጣ ይሄ ከማኑዋሊ ነው ወደ ኋላ ሳብ አድርጋችሁ ይመለሳቸው ነው አይ ከዚህ ደግሞ ተበብ እንዲል ይፈልጋሉ ካላችሁ ይሄን ሳብ አድርጋችሁ የሚመለስ ማኑዋሊ አጀስተብ ናቸው ኤሌክትሪካል ሳይሆን ማኑዋሊ አጀስተብ ናቸው ግን ለቁመታችሁ አጀስት ምታረጉት የወንበሮቹ ብቻ አይደለም እዚህ መኪና ላይ አጀስት ምታረጉት ሌላኛው ነገር እዚህ መኪና ላይ ተገጠመለትን በሊዘር የተሸፈነ መሪ ነው ይሄን መሪ እዚህ ጋር አለች አጀስት ማድረጊያ በሱ አማካኝነት አጀስት ማድረግ ትችላላችሁ እሱም ወደ ታችና ወደ ላይ ነው ወደ ፊትና ወደ ኋላ ሳይሆን ወደ ታችና ወደ ላይ ነው ወደ ፊትና ወደ ኋላ የሚደፍ ቸር ይለው እነዚህ ዲዛይኗን ደግሞ በምትመለከቱበት ጊዜ ትንሽ ለየት ያለች ነች ብዙ ጊዜ ባለ 3 ነው የተለመደው ፎቁ እቺ ደግሞ ባለ 2 ነች እዚህ ጋር በግራ በቀኝ በኩል ለምትመለከቱት የክሩዝ ኮንትሮል አለ በቮይስ ሪኮግኒሽን አለ ይሄ ደግሞ ቮይስ ሪኮግኒሽን በቮይስ ትዛዝ መስጠታቸው ነው መስኮቱን ክፈት ማመን እነሱ አይነት ፊቸሮችን የሚያስጠቅማችሁ ነው በዚህ በኩል ደግሞ የኦዲዮ ኮንትሮል ፊቸሮችን አንድ ላይ ያያዘ ነው ማለት ነው በዚሁ መኪና ላይ የተገጠመለት ድራይቨር ዲስፕሌይ ደግሞ እዚህ ጋር እንደምትመለከቱት ትንሽዬ ድራይቨር ዲስፕሌይ አለች በግራና በኩል ያሉት ደግሞ ይሄኛው የስፒዱ ነው እዚህ በኩል ደግሞ የሪጂን ብሬኩን እና ተያያዥ መረጃዎችን የሚሰጠን ነው እነዚህ የሪጂን ብሬኪንግ ላይ አይፔዳል የሚባል ፊቸር አለ አይፔዳል ምንድነው እዚህ ጋር እንደምትመለከቱት ሰው አይፔዳል እቺነች መኪናውን ያሽከረከራችሁ ለምሳሌ አሁን የምትፈልጉት ተጨማሪ ኪሎ ሜትር ራሱ በራሱ ቻርጅ ማድረግ እንዲችል ከፈለጋችሁ በቀላሉ አይፔዳን ኦን አርጋችሁ ራሱ በከነዳጅ ለሚነሳበት ጊዜ ራሱ በሪጂን አማካኝነት ቻርጅ ያደረገ እንዲጓዝ ማድረግ ትችላላችሁ ማለት ነው። እዚሁ አይፔዳል የሚለው በተኑ አጠገብ ላይ ደግሞ የትራክ ኮንትሮል አለው የኋላ ቻርጂንግ ፖርቷን ቻርጅ ለማድረግ የምንጠቀምበት ያቺ ፖርቷ መክፈቻ አለ እንግዲህ የኋላ ቃመጫኛውና ተያያዥ መረጃዎች እንዲሁም የተያያዥ ፊቸሮችን ያዘ እንዲሁም የመብራቱን እዚህ ላይ አንድ ላይ ያያዘ ነው። ከዚህ ተጨማሪ መኪናው የተገጠመለት ባለ 12 ኢንች ኢንፎቴመንት ስክሪን አለ። ይሄም ስክሪን አሁን በገበያ ውስጥ ከሚገኙት ጋር ተወዳዳሪ ነው ምክንያቱም 12 ኢንች በጣም ተለቅ ያለ ነው ከሌሎቹ ጋር በሚናይበት ጊዜ። እዚህ ላይም የመኪናው አፕል ካር ፕሌይ ይችላል ማለት ነው አንድሮይድ አፕል ካር ፕሌይ አንድሮይድ አውቶ እና የተለያዩ ድራይቭ ሞዶችን እዚህ ጋር ያሳያል። እነዛ ፊቸሮችንም አፕል ካር ፕሌይ አንድሮይድ አውቶንም ማጠቀም በቀላሉ የሚያስችለን ነው ማለት ነው። ከኢንፎቴመንት ስክሪኑ ከዚህ ማለት ነው ወረድ በመንልበት ጊዜ እዚህ ጋር ኤሲ ቬንቶችን አገኛለን። እነዚህ ኤሲ ቬንቶች እንግዲህ በአሁኑ ሰዓት እንግዲህ ቻይና መኪኖች ሆነ ለየት ለየት ያለ ዲዛይን ያመጡ ነው ለእንግዲህ ቀጣይ ወዲህ እንደሚሄዱ ራሱ ግራ እስከሚገባ ድረስ ነው። እዚህ ጋር የምትመለከቱት ሃዛርድ አለች የሃዛርድ ላይቷ ያው መጠቀም ባለብን ሰዓት ላይ በቀላሉ አክሰሰብል በሆነ ቦታ ላይ የምትገኘው። ይሄ ደግሞ እንደምትመለከቱት ዳሽቦርዱንም ከጫፍ ተጀምሮ ይሄ እንዳለ ዳሽቦርዱን የምትመለከቱበት ጊዜ የሌዘር ነው የትንሽ ደረጃ ያለ ፕላስቲክ ይመስላል ግን ይሄም የሌዘር ነው። ከዚሁ ደግሞ እቃ ማስቀመጫ ብዙ ይጠይቃል መኪና ውስጥ እቃ ማስቀመጥ በፈልግ ምናምን እሱን እዚህ ይችላልችላችሁ ግለብ ቦክሱ እዚህ ጋር አለ። ይሄም ግለብ ቦክስ እንግዲህ ተለቅ ያሉ እቃዎችን ለማስቀመጥ ያስችላል። ተጨማሪ እቃ ማስቀመጥ ከፈለጋችሁ ደግሞ ሌላ ማስቀመጫ አለ ይሄም እዚህ ጋር ሴንትራል ካውንስል አለች እዚህ ጋር እንግዲህ የፎቢስን T77 ለምታስተዋውሱት አይነት አከፋፈት ነው የሚከፈቱት። እዚህ ላይ መካከለኛ መጠን ያላቸው እቃዎች ማስቀመጥ ያስችላችኋል ተጨማሪ ወረቀቶች ምናምን ነገር ዶክመንቶችን ትንንሽ እቃዎችን ያን ያህል በጣም ትልቅ ባይሆኑ እነሱ ማስቀመጥ ይችላልላችሁ። ግን እቃ ማስቀመጫ ቦታ ይሄ ከተባለ መጠጣችንስ መጠጥ ይዘን ምናምን የቱ ጋር ልናስቀምጥ ካላችሁ ደግሞ እዚህ ጋር አለች እሷም እቺ ሁለት ካፕ ሆልደር ትይዝላችኋለች። ሁለት መካከለኛ መጠን ያላቸውን ካፕ ሆልደሮችን ይዛል። እዚህ ላይ መጠጣችሁን አስቀምጣችሁ እየተጎነጫችሁ ከጓደኞቻችሁ ጋር ጥሩ ጊዜ ማሳለፍ ትችላላችሁ መኪና ውስጥ። ተጨማሪ ስልካችሁን ማስቀመጥ ከፈለጋችሁ ደግሞ ኢዝሊ አክሰሰብል የሆነች ቦታ እዚህ ጋር አለች። እቺማ
የቃ ማስቀመጫ ያው ለስልክ ታብላ የተሰራች ነች። እዚች ላይ ስልካችሁ ማስቀመጣችሁ ትፈልጉትን ያሽከረከራችሁ ትፈልጉት ነገሮችን አፕል ካርፕሌ አንድሮይድ አውቶ በዚህ መጥተን መፍታችሁ ነው። እዚህ ጋር የምትመለከቷቸው ለኤር ኮንዲሽኒንግ ናቸው። ለኤር ኮንዲሽኒንግ ፊቸሮች የሚጠቅሙ ናቸው። እሱን ለመቆጣጠር እዚህ ላይ ስክሪን ላይ የምትመለከቷቸውም አሉ የኤሲ ኮንዲሽኖች። እነዚህን አንድ ላይ የያዘ ነው። ተጨማሪ አሁንም እቃ ማስቀመጫ ቦታ ላይ ሳንወጣ ተጨማሪ ሴንትራል ካውንስሉም ግለቭ ቦክሱ ላይ ተጨማሪ እንፈልጋለን ካላችሁ እዚህ ጋር ታገኛላችሁ። እቺ እቃ ማስቀመጫ ቦታ ከስር ባለ ዩኤስቢ ፖርት አለ። እዚህ ጋር ባለ 12 ቮልት ሶኬት አለ። ከዛ ደግሞ 12 ዩኤስቢ ፖርት አለች። 12 ቮልት ሶኬት እዚህ ጋር አለ። ዩኤስቢ ፖርት እዚህ ጋር አለ። እዚህ ላይ እቃችሁን ማስቀመጥ ትችላላችሁ ማለት ነው። አሁን ይሄን አየን ግን እንደምትመለከቱት እዚህ ጋር ማርሹ ያው አይዲ 4 አይዲ 6 ላይ ተለመደ አይነት ማርሽ የለም። እዚህ መኪና ላይ የምታገኙት ማርሽ እቺ ነች። እቺ የምትከረከረው ማርሽ ነች። እቺን እያሽከረከራችሁ ድራይቭ እንግዲህ ድራይቭ ላይ ማስገባት ትችላላችሁ፣ ኒውትራል ላይ ማስገባት፣ ከዛ የኋላ ማርሽ ላይ ማስገባት ትችላላችሁ። እቺን እያሽከረከራችሁ መኪናውን አቁማችሁ በምትሄዱበት ጊዜ ደግሞ ፓርክ የምትለዋን እቺን በመጫን መኪናውን ፓርክ ላይ ማድረግ ትችላላችሁ። ብዙ ጊዜ ከተማ ውስጥ እንደምትመለከቱት ክራውድድ ነው፣ የተለያዩ መጨናነቆች አሉና የኤሌክትሪክ መኪና ሲባል ደግሞ የምትፈልግ ብዙ ሰው የሚፈልገው ረጅም ርቀት እንዲጓዝ ነውና፣ ለዚህም ደግሞ ረጅም ርቀት ብቻ ሳይሆን አንዳንድ ቦታዎች ላይ ደግሞ ስፖርት በቃ ጉልበት ኖሮት እንዲሮጥም ትፈልጋላችሁ። ስለዚህ መኪናው ሶስት አይነት ድራይቭ ሞዶች አሉት። እነሱም እዚህ ላይ እንደምትመለከቱት ኢኮ አለ፣ ስፖርት አለ፣ ከዛ ኖርማል አለ። ኢኮ የሚሆነው መኪናው የተሻለ የኤሌክትሪኩን ቻርጁን ለረጅም ኪሎ ሜትር መጓዝ የሚያስችል ስትፈልጉ ኢኮን ተጠቀማላችሁ። ከከተማ ውጭ እየነዳችሁትም ቢሆን ነፃ መንገድ ላይ ደግሞ በከፍተኛ ፍጥነት መጓዝ ሲኖርበት ስፖርት ሞድ ላይ ታረጉትና መኪናውን እንደፈለጋችሁት በፈለጋችሁ ፍጥነት ማሽከርከር ያስችላችኋል ማለት ነው። ለአሽከርካሪውና ለተሳፋሪው ያሉት ፊቸሮች ይሄ ብቻ አይደለም። እንደምትመለከቱት የመኪና ላይ ተለቅ ያለ ሰሩፍ ተገጥሞለታል። ከዚህ እስከዚህ ነው። እነዚህ መቆጣጠሪያ ደግሞ እዚች ጋር ነች። እችኛን አሁን በምንመለከትበት ጊዜ አሁን ይህን መዝጋት በሚያስፈልግበት ጊዜ ይህን ስጫ ነው ሙሉ ለሙሉ ይዘጋልኛል። ወደ ፊትና ወደ ኋላ በማድረግ ነው የምንጠቀምበት ማለት ነው። ከዚህ በተጨማሪ ደግሞ ብርሃኑን እንኳን ካልፈለግኩት ሼዱን እንደምትመለከቱት ድብን አድርጎ ለመዝጋትም ያግዛል። እንደምታዩት በተና ማለት ነው። ወዲያው ብርሃን በማልፈልግበት ሰዓት ላይ እንደዚህ አደርገዋለሁ። ብርሃን ሲፈልግ ደግሞ እቺ እንደምትመለከቷት ወደ ኋላ በማድረግ ሰሩፍ ይከፈታል። ወደፊት አድርጋችሁት ሼዶቹን መጠቀም መዝጋት ትችላላችሁ። በቀጣይ ደግሞ እስቲ ወደ ኋላ ወንበሮቹ ሊሄድና የኋላ ወንበሩ ምን ያህል ሰው ይይዛል፣ እንግዲህ ለኋላ ሰፈሮችስ ያለው ምቾት ምን እንደሆነ አብረን እናያለን። እዚህ መኪና ላይ ሙዚቃ እያዳመጣችሁ መጓዝ ከፈለጋችሁ ደግሞ እዚህ መኪና ላይ በዛ ያሉ ስፒከሮች ተገጥመውለታል። እዚህ ጋር እንደምትመለከቱት ስፒከሩ አለ። እንግዲህ ቅድም ሰምተኗል፣ ጥራት አለው፣ ከፍተኛ ድምፅ አለው። ያኔ በግሌ ሞቅ ያለ ስፒከር ስለምወድ ነው፣ ደስ የሚል ድምፅ አለው ማለት ነው። ለኋላ ሳፋሪዎች ደግሞ ለየት ያለ ቦታ ላይ ነው ስፒከሩ የምታገኙት። እሱ የቱ ጋር እንደሆነ እንግባና ላሳያችሁ። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች እንደምትመለከቱት ሙሉ ለሙሉ እንደፊተኛው ሁሉ የሌዘር ወንበሮች ናቸው። እንደኔ አይነቱን ቀጠን ቀጠን ያለ ሶስት ሰው መጫን ይችላሉ። ወፈር ካላችሁ ደግሞ ያው ሁለት ሰው ስፋታቸው ማለት ነው። ሰፋ ብላችሁ እንድትሄዱ ነው። እንግዲህ ቁመት ላይ በምናይበት ጊዜ ደግሞ ሄድሩም ላይ እንደምትመለከቱት በጣም በቂ ከበቂ በላይ የሚባል ቦታ ነው ያለው። ለምሳሌ ለኔ አሁን ከበቂ በላይ ነው። ረጃጅም ሰዎች ራሱ ከዚህ በላይ ብዙ ምንም አያስቸግራቸውም። ይሄ ሌግሩምን በምናይበት ጊዜ ደግሞ ሌግሩሙ በቂ ነው። ይሄ ሹፌሩ ኖርማል የሚሆንበት ወንበር ነው። መሀል ላይ ያለውን የኔ የእግር ቦታ ያያችሁት ነው። ሰፊ ቦታ አለኝ ማለት ነው። አንዳንድ ጊዜ የነዳጅ መኪና ሆነው ወደ ኤሌክትሪክ የተቀየሩ መኪኖች እዚህ ጋር ታናላችሁ፣ በጣም ግድንግድ ተናል ያላችሁ አሉ። ይሄ ግን እንደምትመለከቱት ይሄው እዚህ ላይ አሁን እኔ መሀል ላይ ሆኖ ለመጓዝ በቃ ምቾት አለው። ወደ ላይ የሚሰቅል ነገር የለውም፣ ምን የለውም፣ በቃ በጣም ምቾት ያለው ነገር ነው። ስፒከሮቹን አሳያችኋለሁ ብያችሁ ነበረ። ስፒከሮቹን የምናገኛቸው እዚህ ላይ ነው። አሁን እንግዲህ በዛ በኩል ማየት ትችላላችሁ። ስፒከሯ በበሩ አካባቢ አለች ከሱ በተጨማሪ ደግሞ ተለቅ ያለ ስፒከሩ ደግሞ ከስርም አንድ ላይ እናገኘዋለን ማለት ነው። ያው በሩ ላይ እንደምትመለከቱት እዚህ ጋር የሆነች እንደ ጌጥ ነገር አለች። ያው የመኪናው የወንበር የውስጣዊ ከለሩ ሲቀየር እሷም የሚቀያየሩ ናቸው ማለት ነው። ለኋላ ሳፋሪዎች በቃ ደብሯቸው እንዳይሄድ ሙቀት እንዳያስቸግራቸው እዚህ ላይ ኤሲ ቬንት አለ። ኤሲ ቬንት እንግዲህ ለፊተኛ ተሳፋሪዎች እንደሚደረገው ሁሉ ለኋላ ሳፋሪዎችም በቂ
አየር ፍሎ እንዲኖረው ተደረጋ የተሰራች ነች። ስልካችሁንም ቻርጅ ማድረግ ከፈልጋችሁ እዚያ ዩኤስቢ-ሲ ፖርቶች አሉ። ስልካችሁን እዚያ ቻርጅ ማድረግ ይችላልላችሁ። ስልካችሁንም ቻርጅ ያደርጋችሁ ማስቀመጥ ከፈልጋችሁ እዚጋ አነስተኛ ሀቃ ማስቀመጫ አለ። እንግዲህ የኋላ ገስተው ይሄን ይመስላል። አሁን ደግሞ ወደ ፍትሉ ሰዳችሁና መኪናው ምን አይነት ባትሪ ተጠቀማል፣ ባንዴ ቻርጅ ምን ያህል ይጓዛል የሚሉትን አንዳንድ መረጃዎችን አንድ ላይ ልስጣችሁ። ተካይ ላይ የተገጠመለት ባትሪ ባለ 55 ኪሎዋት ሊቲየም አይን ባትሪ ተገጥሞለታል። ይህም ባትሪ መኪናው 480 ኪሎ ሜትር ማጓዝ የሚያስችለው ባትሪ ተገጥሞለታል። ባትሪውን የምናገኘው ከኦዲዩ ስር ቅድም እንዳሳየኋችሁ ከመሬት ከፍተው ብለን ቅድም በምናወራበት ጊዜ ከመሬቱ ስር የምናገኘው እሱ ነው። ዋናው ባትሪው ማለት 55 ኪሎዋት ነው። እንግዲህ 480 ኪሎ ሜትር የመጓዝ አቅም አለው ማለት ነው። እነዚህ መኪኖች ቅድም እንዳሳየኋችሁ ይሄኛው 480 የሚሄደው 55 ኪሎዋት አወር ሊቲየም አይን ባትሪ የተገጠመለት ነው። ግን ከዚህም ተለቅ ያለ ባትሪ ሳይዝ ያላቸው መኪኖች አሉ። ራሱ ሆኖ በኪሎ ሜትራቸው የሚለያይ ማለት እስከ 610 ድረስ የመጓዝ ይችላሉ። እና እነዚህ መኪኖች ግን እየተሸጡበት ያለው ዋጋ በአሁኑ ሰዓት ከቶዮታ ቢዜድ3 ጋር ተቀራራቢ ነው። እንግዲህ ዋጋቸውን ያው የሳምንት የመኪና ገበያ ላይ ስለምንልቅ እዛ ላይ ማየት ትችላላችሁ። ምክንያቱም አሁን ያለው የመኪና ዋጋ በዶላር ምክንያት ፍላክቹዌት እያደረገ ስለሆነ ዛሬ ብንናገር ነገ ቢቀንስ ቢጨምር ልዩነት ስለሚኖረው በየሳምንት ያለው ላይ እናሳውቃለን። ለተጨማሪ መረጃ እንዲሁም መኪናው መታችሁ ማየት ከፈልጋችሁ ተጨማሪ ስለዋጋውም የየቀኑ ማግኘት የምትፈልጉ ከሆነ እስክሪኑ ላይ የምትመለከቱ ስልክ ቁጥር ደውላችሁ ማነጋገር ትችላላችሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ ሰብስክራይብ ማድረጋችሁን አይርሱ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።